ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የሄሪ ሮ ቴሌቪዥን የአማርኛ ክፍለ ጊዜ የዜና ሰዓታችን ነው። የሰዓቱን ዜናዎችን እናንተ ማድረስ አብራችሁ መቆየት ወሪን በለጠነኝ እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ተጋብዛለሁ። በድሬዳዋ ከተማ ቀበሌ 04 አስተዳደር በልዩ ስሙ ገንደ ቆሬ ተብሎ በሚጠራው ሰፈር የሚገኙ ነዋሪዎች ሆን ተብሎ በሚደፋ የሽንት ቤት ፈሳሽ ጤናቸው መታወኩንና አካባቢው በመበከሉ የተነሳ ምንም አይነት ስራ መስራት አለመቻላቸውን ተናግረዋል። ነዋሪዎቹ ለድሬዳዋ ቴሌቪዥን እንደተናገሩት ጉዳዩን በተደጋጋሚ ለሚመለከታቸው አካላት ቢያመለክቱም ምንም አይነት መፍትሄ አለማግኘታቸውን መስክረዋል። ባልደረባችን አስቻለው አበራ ነዋሪዎቹን አነጋግሯል፣ እንደሚከተለው ይቀርባል። ተመልካቾቻችን፣ አሁን የምገኘው በድሬዳዋ ከተማ ቀበሌ 04 በተለየ ስሙ ገንደቆሬ ተብሎ በሚጠራው አካባቢ ነው። ገንደቆሬ እንግዲህ እንደምታውቁት ያው በስሙም በዘፈኑም በምንም እንደምትሰሙት ሸጋው ገንደቆሬ የተባለለት ሰፈር ነው። ነገር ግን አሁን ያንን ኢሜጁን ሙሉ ለሙሉ ለቆ ያለበት ሁኔታ ነው ያለው። እዚህ አካባቢ ይሄ የምትመለከቱት ቱቦ ከየት እንደሚወጣ የማይታወቅ የሽንት ቤት ፈሳሽ በቀንም በማታምና በተለያዩ ጊዜያት በተደጋጋሚ የፈሰሰበት ነው ያለው። እዚህ አካባቢ ላይ ደግሞ እንደምትመለከቷቸው ምግብና ምግብ ነክ ስራ ላይ የተሰማሩ ሰዎች አሉ፣ ነዋሪዎች አሉ። በእነዚህ ላይ የጤና ችግር እያደረሰባቸው እንደሆነ እንዲሁም ደግሞ ገበያቸው እየተበላሸባቸው እንደሆነ ያነጋገርናቸው ነዋሪዎች ተናግረዋል። ነዋሪዎቹ እንደነገሩኝ ከሆነ በተደጋጋሚ ጊዜ የሚመለከታቸው አካላት ጋር ብናመለክትም ምንም አይነት መፍትሄ ሊሰጠን አልቻለም ማለታቸውን ነግረውናል። እንግዲህ ይሄ ነገር አስተዳደሩ ተመልክቶ እንደዚህ የሚያደርጉትን አካላትንም ማስተማሪያ የሚሆን ቅጣት ማድረግ እንዳለበት መናገር እንፈልጋለን። እንሰራለን። አሁን ያው ግሮሰሪ መጠጥ ነው የምንሸጠው፣ ግን ከሚገባው በላይ በጣም በጣም የሚያስጠላና በጣም የሚሸጥ ሽታ ነው የሚወጣው። ሽታው ከየት እንደሚወጣ ባናቅም፣ ግን ከዚህ ከቱቦ በኩል ነው። ይህኛው ቱቦ ፈንድቷል። ከዚህ ከቱቦ በኩል ነው የሚወጣው። ወጥቶ ቀጥታ ነው የሚወርደው ወረታች እና ከሚገባው በላይ በቃ እንዲህ ነው ብዬ ልነግር አልችልም። ሽታው በጣም ከባድ ሽታ ነው። ብዙ ሰው ነው ማንም ተቀምጦ የተለቀቀ ማለት በቃ ስራ የለም። በቃ ማንም ሰው አይቀመጥም እዛ ቦታ ላይ፣ ሁሉም ተነስቶ ነው የሚሄደው እና በዚህ በጣም ከሚገባው በላይ ተቸግረናል። በሽተኛ ሆነናል። እኔ አሁን ጤነኛ አይደለሁም፣ ራሴ እኔ ጤነኛ አይደለሁም፣ በሽተኛ ሆነናል። እና መፍትሄ ብናገኝ ብዙ ቦታ ሄደናል፣ ጤና ቢሮ ሄደናል፣ እዚህ ቀበሌም ብዙ ቦታ ሄደናል። ይመጣሉ፣ ያያሉ፣ ምን ይላሉ፣ መፍትሄ እንሰጣለን የሚባለው ለተወሰነ ጊዜ ቆሞ ነበረ፣ ለአንድ ስድስት ወር ምናምን የሚሆን ከዛ በኋላ እንደ አዲስ ነው። አሁን ደግሞ አሁን ሁለት ወር ይሆነዋል ይሄ ነገር ከጀመረ፣ አልፎ አልፎ ይለቀቃል። ትላንትና ጭራሽ በቀን በጋር ነው የተለቀቀው። ሌላ ጊዜ ዝናብ ሲዘንብ በዝናብ ነበር የሚለቀቀው፣ አሁን ጭራሽ በቀን በቀን ነው። በቃ ትላንትና ያ አካባቢ እንዳለ ተበክሎ ነው በሁለቱም፣ በዛም በዚህም ነው ሲፈስ የነበረው። ከየት እንደሚመጣ አናውቅም። ብቻ ግን ለዚህ መፍትሄ እንዲፈ እንደው ስራው በጣም አስቀያሚ ነው ማለት በሳምንት ሁለቴም ሶስቴም ሊሆን ይችላል ይለቀቃል። እና ተደጋጋሚ ሙከራ አደረገን በቀበሌ ምንም አልተሳካም። ግን አሁንም እየቀጠለ ትናንትና ደግሞ በጣም ኦቨር ነበረ እና የሆነ በቃ ይሄ ነገር የሚቆምበት መንገድ ቢፈጠር ነው። እና ብዙ ልጆች ይታመማሉ በዚህ አካባቢ፣ ብዙ ልጆች አሉ። መኖሪያ አካባቢ ነው፣ የስራ ቦታ ነው እንዳለ የሰፈሩንም ስም ነው የሚያበላሸው እና የሀገርም የምንም ገጽታ ስለሚያጠፋ ቶሎ መፍትሄ ቢበጅለት በጣም ጥሩ ነው ነው። ቀበሌም ሄደን ነበረ ቼክ ተደርጎ ምናምን ምንም፣ ከዛ በኋላ ድጋሚ ነገርየው ቀጥሏል። በጣም እየተጎዳን ነው፣ ከኛም አልፎ ተርፎ መንገደኛው ራሱ እየሰደብን፣ በቃ ይሄና ይሄን ነገር መፍትሄ ለምንድን ነው የማሰጡት እያለ እየተሰደብ ነው። እኛ ራሱ ማለት ነው ማለትም የሆነ የሚመጣበት አናቅም። ከዚህም በፊት ተቀርጿል፣ እዚህ ድሬ ኤፍኤም መጥቶ ቀርጾታል። ጤና ቢሮም እራሱ ሄደን አመልክተናል። ምንም አይነት ፋይዳ የተሰጠን ነገር አለ? አሁን እንደውም ስትመጡ ለየስሙላ የመጣችሁ ነገር ነው ሄሯል። እነሱ ራሱ ሲመላለሱ እያዩት ነው። ምንድነው ይህን ነገር መፍትሄ አይፈለግም ወይ ሲባል ዝም ነው በቃ፣ ምንም ምላሽ የለም። እስካሁን የሚለቀቅበት ታይም አይታወቅ። ሁሌም ነው በቃ የሆነ ወቅት ጠብቆ ይለቀቃል። መቼ መቼ እንዴት እንደሚለቁት አናውቅም። አዎ ይሄ ነገር ማለት በተደጋጋሚ ነው የቆየ ነው፣ ስር የሰደደ ነገር ነው እና ትንሽ የሰው ልጅን ካለማክበር የተነሳ ነው ይሄ ነገር የሚደረገው እና በተደጋጋሚ ነው ሰገራ እንትን የሽንት ቤት ፍሳሽ በፊት ለፊት በቀን በአደባባይ ማለት ነው መንገድ ላይ እኛንም ለተለያየ በሽታ አሁንም እኔ ጉሮሮ ተዘግቷል። ትናንትና በተለቀቀው ያው ታፍነናል፣ የተለያየ በሽታ እየተጋለጥን ነው ሁላችን እና እሱን ምንድን ነው ይሄ ይህን ያመጣው የመጀመሪያው ምክንያት
ያው ያዩ በማለፍ ነው አብዛኛ ጊዜ ብዙ ይሄንን ጉዳይ የሚመለከታቸው ሰዎች ይመጣሉ በተደጋጋሚ ያዩታል ይሄንን ጉዳይ ግን መተው ልባት ሳይሰጡት ነው የሚሄዱት ትላንትና ራሱ በቃ ስፓልቱ ላይ በነፃ ነው የሚፈሰው ሽንት ቤቱ ውስጥ ለውስጥ እንኳን ቤድ እኮ ችግር የለው እንደዛም ሆኖ በጣም አስቸጋሪ ነው ሽታው ይወጣል ግን ይሄ ቀጥታ እንደ ወንዝ ስፓልት ለስፓልት እስከማዶ እስከ 3 4 ብሎክ ድረስ ይሄድ ነበር እና ካስተመርም መቀመጥ አልቻለም ሰራተኞቻችንም ጤናቸው እየተዛባ ነው በጣም ተቸግረናል በዚህ ጉዳይ ላይ ማለት ነው ትላንትና በቃ ከሰዓት ሙሉ በሙሉ ለማለት ይቻላል ሰው አልመጣ ለምን በዚህ ሰዓት የታወቀ ነው በቃ ፍሉ ነገር አለ ሰው ሽታ ችሎ ዚጋ ይቀመጥልንም ሙሉ ለሙሉ በሚቻል ሁኔታ ከሰዓት ላይ ስራ አልሰራንም በጣም እያስቸገረን ነው ዚጋ ጋቢም አለ በክራ ያለ ሰራተኛ ደሞዝ አለ ያን ነገር ሉዝ እያደረግን ነው በዚህ ነገር ምክንያት ለተጠናከረው ሪፖርት አስቻሉ አበራ ነኝ ድሬዳዋ ስራ አያልቅም የሰው ልጅ ነው የሚያልቀው በማለት የምታምነው እንደ ወርቅ የተፈተነችው ወይዘሮ እቴቱ የወንደሰን ያገኘችውን ስራ ባለመሰልቸት በመስራት ህይወቷን የለወጠች እመቤት ናት። ይቺ እመቤት ከድሬዳዋ ብዙሃን መገናኛ ጋር ቆይታ አድርጋለች። ባልደረባችን ነጃት ተገኔም እንደሚከተለው አሰናድታዋለች። ተከታትለን እንመለስ። ህይወቷ መፈተን የጀመረው ከ8ኛ ክፍል በኋላ ነው። እቴቱ የወንደሰን በድሬዳዋ አስተዳደር የ03 ቀበሌ ነዋሪ ናት። የሰው ልጅ የራሱን ህይወት ለመቀየር ገቢ የሚያስገኝ አቅሙ የፈቀደውን ሁሉ ይሰራል። እቴቱም ያ ነው የገጠማት። ከ8ኛ ክፍል በኋላ የልጅ እናት ሆናለች። ራሷን ለመቀየር ልጇን ለማሳደግ ያገኘችውን ስራ መስራት ጀመረች። ከሰው ቤት ስራ እስከ አረብ ሀገር ስደት በብዙ ችግር ተፈተናለች። ነገር ግን ሁሌም ተስፋ ለመቁረጥ እጅ ሰጣታውቅም። እኛም ይህንን ተስፋ ያለ መቁረጥ ሚስጥር ለማወቅ ብርታቷን ጽናቷን ለማየት ወደምትኖርበት ስፍራ አመራን። እንዲህ ወደ ኋላ ታሪኳን አወጋችን። በፊት ከቤተሰቦች ጋር ስኖር ተማሪ ነበር። ከትምህርት በኋላ ወደ ትዳር ነው የገባው። ከትዳር በኋላ ደግሞ የወታደር ሚስት ነበርኩ። ባለቤቴ ሞቶብኛል። ከዛ ልጅ ወደ ማሳደግ ነው የገባው። ልጅ ሳሳደግ ደግሞ ሰው ቤት እየሰራው ነው ያሳደግኩት። እዚሁ የተወለድኩበት አካባቢ ሻሎም ሆቴል ሰርቻለሁ፣ ድል ሆቴል ሰርቻለሁ። ወደ 8 አመት ምናምን ሰርቻለሁ ድል ሆቴል። ድል ሆቴል ላይ በሰቤቴት ነው ልጄን ያሳደኩት። ቡና በማዞር ከዛም ከወጣው በኋላ ቡና ያዘልኩ ስራ አልነቀም። ስራ ያገኘሁትን ስራ እየሰራው አሳድግ ያለው እግዚአብሔር ይመስገን ልጄም እዚህ ደርሷል። ያልሞከረችው ስራ የለም። እቴቱ ጋር ገቢስ ካስገኘ ድረስ ትንሽ ትልቅ ስራ ሳትል የቻለችውን ህይወቴን ይቀይርልኛል ያለችውን ስራ ሁሉ ሰርታ አሁንም ተስፋ ሳትቆርጥ የተሻለ ስራ ነው ህይወቴን አሁን ካለሁበት ይቀይርልኛል በማለት ትንሹ ልጇን የ6ኛ ክፍል ተማሪ ያለ በተከራየችበት ቤት ውስጥ ጎረቤት አደራ ብላ ጥላው ወደ ስደት የሄደችበትንም ታስታውሳለች። ከዛ በኋላ ደግሞ ያው መለወጥ ስላለብኝ ነው ለልጄ ህይወት መፍጠር ስላለብኝ ለግዴታ ልጄን መቀየር ስላለብኝ ወደ ስደት የመረጥኩት። ስደት በመር ከዛ ስደተኞች ወደ ሀገራቸው ትግቡ ኢትዮጵያኖች ወደ ሀገራቸው ይዱ ብላ ሳውዲ ባባረች በሳን ነው ወደ ድሬዳዋ 2007 ላይ ሳውዲ ያው ሁሉም ይታወሳል። በ2007 ስደተኞች ከሀገሬ ይውጡልኝ ባለችበት ሰዓት ያንን እድል ተጠቅመሽ ነው የመጣሽው? አዎ ወደ ሀገሬ ገባው። በቃ ናፍቆትም አለ። ይሄን እድል አላገኘውም ይችላል። እዛ ጋር ቶሎም ላትመጪ ትችይ ነው። ቶሎም ላልመጣ ይችላል። ስለዚህ ወደ ሀገሬ ይሻላል። ልጅም ደግሞ በምንደዋወልበት ሰዓት ማይ አም ካሁን በኋላ እኮ በቃ እኔ አድጌ ያለው ወደ ሀገርሽ ግቢ አብረን ነው መኖር ያለብን እያለ የቴቱ ታሪክ ከስደት በኋላ ምን ይመስላል የሚለውን ስንቃኝ በ2007 ሳውዲ ስደተኞች ከሀገሬ ይውጡልኝ በሚለው ትዕዛዝ መሰረት እቴቱ እድሉን አገኘች። ከዛ ፈታኝና አሰልቺ ኑሮ ከገፋችበት የአረብ ሀገር ኑሮ በመላቀቅ ወደ ሀገሯ ተመልሳ መንግስት ከአረብ ሀገር ተመላሾች ባመቻቸው የስራ እድል ተጠቅማ የመስሪያ ቦታ አገኘች። የተመረጠችው የመስሪያ ቦታ በ03 ቀበሌ ለምበሯን አካባቢ ወደ ጅቡቲ የሚወስደው የባቡር መንገድ ግራና ቀኝ ቦታ ነበር። ቦታው እጅግ ለአይን የማይማርክ ቆሻሻ ቦታ ነበር። ይህች ብርቱ ሴት ገቢ ከመያስገኝላት ስራ በፊት ቦታውን መጥረግ ማስዋብ ጀመረች። ከዚያማ አረንጓዴና ለአይን የሚማርክ ቦታ ካረገች በኋላ ነው የተለያዩ ስራዎችን እዛው ቦታ ላይ መስራት የጀመረችው።
ቦታው በወቅቱ የከባድ መኪና መንቀሳቀሻ ቦታ ስለነበር ከሌላ ቦታ ለሚመጡ ሹፌሮች እንደ አንድ ማዕከል ገቢ የሚያስገኝላትን አገልግሎት መስጠት ጀመረች። እኔ ጋ ሻይ ቡና ይጣቀማል፣ ሻወር ይጣቀማል፣ ልብስ ያሳጥባል፣ ውሃ ገዝቶ ይሄዳል። ደላሎች አሉ እኔ ጋ። ምሳም ካስፈለገ ምሳ አለ፣ ጥብስ ያዛሉ። ብዙ አገልግሎቶች ነው የሚሰጠው ለሹፌር። ሹፌሮች በጣም የሚወዳቸው ማከብራቸው ካስተመሮቼ ናቸው። ደግሞ የሚያግዙኛል፣ እንደ እናት ነው የሚያዩኝ። በጣም ነው የሚወዱኝ፣ በጣም ነው የሚያከብሩኝ። አሁን መኪና ከዚህ ጋር ከተነሳ በኋላ ራሱ እኔ በእነሱ ነው ያለሁት ማለት ይችላል። ይመጣሉ፣ ፈልገውሽ ፈልገውኝ ይመጣሉ። የዚህ ሁሉ ስራ ባለቤት የሆነችበትን ሚስጥር ስትናገር ዋናው ተሰጦ ነው፣ ተስፋ ለመቁረጥ ነው ትላለች። ያው ይሄንን ሁልጊዜ እኔ በምን አምናለሁ መሰለሽ፣ ስራ ያልቅም፣ የሰው ልጅ ያልቃል። ስራ ሁሌ መፍጠር ትችያለሽ ካሰብሽ፣ ቁጭ ብለሽ ምን ልስራ፣ ዛሬ ምን ላርግ፣ ምን ላስብ ካልሽ፣ ካሰብሽ ስራ ይፈጠራል። ስራ አለ። የሰው ልጅ ነው የሚያልፈው እንጂ ስራ ያልፍ። ስለዚህ አንዱ ሲቀዘቅዝ ጥናት ማድረግ ነው፣ ወደ አንዱ ስራ ለመሄድ ማጥናት። ምን ብሰራ ያዋጣኛል፣ የልጆቼን ጉሮሮ ይሸፍናል፣ በስራ ያለውንም የሚተዳደረውን ሰው ያጎርሳል ብለሽ የምታስቢ ነገር ማሰብ ነው። ያንን አስባለሁ እኔ ቁጭ። ዋናው ያንቺ ነው፣ ተሰጦ ነው በቃ ፍላጎት። ስለዚህ አንዱ ገበያ ቀዝቅዞብኛል ብሎ መዘጋጋት አያስብ ግዴታ ነው። የራሷንና የልጇን ኑሮ ለመቀየር ለጎረቤት ጥላው የሄደችው የእቴቱ ልጅ ናትናኤል ከበደ እናቱን ቃላት በሚያጥር አገላለጽ ብርታቷን እንዲህ አድንቋል። ሰው ሁሉ የሚመኛት አይነት እናት ነች እና ለእኔ ብቻ አይደለም ለሁሉም እናት ነች። እኔ እድለኛ ነኝ፣ በጣም እኮራባታለሁ በሷ። ስራ አግዛታለሁኝ በአግባቡ ሁሉን ነገር በሚጎላት ቦታ ሁሉ በቃ አግዛታለሁ። አዎ በጣም አግዛታለሁ። እናት በቃ አበደች እስከ መባል ደረጃ ቆሻሻ እየለቀመች ነው። የሆነ ጸበሉ ሰዳት ማይለኝ የለም በቃ እያስቆመ የኔ ሞራል፣ እኔ ደግሞ የእናቴ ሞራል ስለማውቀው ይሁን በቃ ችግር የለውም። እሷ እኮ ጽዳት ነው የምታጸዳው፣ ምን ችግር አለው? እናቴ አለች አግዛታለሁ እያልኩ ጓደኞቼ ይብን የሆነ ሚንቁሽ ፓርት አለ ቦታው ምናምን ያ ነገር አለ። ግን በቃ እሷ ለውጠዋለሁ ብላ በቃ ቀን ከሌት ታግላ ቀን ከሌት በቃ እየሰራች እኔ ብቻ ቃላት የለኝም እግዚአብሔርን። እኔ እንደዚህ እኔ አሁን የሆነ ሰዓት ላይ ራሱ በቃ በጣም ተሰምቶ የነበረ እውነት ነው እንዴ ይሄ ነገር፣ እውነትም አሟት ነው እንዴ ቆሻሻ መሰበስብ ሁላ እስከምል ድረስ በጣም ብዙ ሰው ነበር እንደዛ ያለኝና ከዛ ግን እንደዚህ ተለውጦ ሲያዩት ሰዎቹ አሁን ጎንበስ ብሎ ነው የሚሄዱት። እናቴ እና እኔ ቀና ብለን ነው የምንሄደው፣ በጣም በደስታ በፍቅር በቃ። የታለመለት የነዳጅ ድጎማ ለሌብነት መጋለጡን ኮንትሮባንድና ብክነትም በስፋት የተስተዋለበት መሆኑን በጥናት ማረጋገጡን የኢትዮጵያ የሕዝብ እንባ ጠባቂ ተቋም ገለጸ። ተጨማሪ አለን። የታለመለት ድጎማ ለሌብነት መጋለጡን ኮንትሮባንድና ብክነትም በስፋት የተስተዋለበት መሆኑን በጥናት ማረጋገጡን የኢትዮጵያ የህዝብ እንባ ጠባቂ ተቋም ገለጸ። በኢትዮጵያ የህዝብ እንባ ጠባቂ ተቋም የታለመለትን የነዳጅ ድጎማ አተገባበርና አፈጻጸም ሂደት ላይ ያጋጠሙ ችግሮችን የዳሰሰ የጥናት ውጤት ይፋ ሆኗል። የኢትዮጵያ ህዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ እንደገለጹት የጥናቱ ዓላማ ህብረተሰቡ ከታለመለት የነዳጅ ድጎማ አሰራር ተጠቃሚ መሆኑን ለማረጋገጥና በዘርፉ የሚስተዋሉ ችግሮችን ለመለየትና ቀጣይ የመፍትሄ እርምጃ ለመውሰድ እንዲያመች ነው ብለዋል። የታለመለት የነዳጅ ድጎማ የመንግስትን ወጪ ለመቀነስ፣ ከዘርፉ የሚገኘውን ገቢ ለማሳደግ፣ ህብረተሰቡን ተጠቃሚ ማድረግ፣ በነዳጅ ላይ የሚስተዋለውን ኮንትሮባንድ ንግድና ብክነትን ለማስወገድ ያለመ መሆኑንም አስታውሰዋል። የድጎማው ስርዓት አላማ አለው እና ያንን አላማ ለማሳካት ስራዎች እየተሰሩ ነው ወይስ እየተሰሩ አይደለም ነው? ሁላችሁም እንደምታውቁት እንግዲህ በዚህ ጉዳይ ላይ የተለያዩ ከፕራይቬት ሴክተሩ ጀምሮ የተለያዩ የመንግስት አስፈጻሚ ተቋማት ኢንቮልቭ የሚያደርጉበት ጉዳይ ነው እና የሁሉንም ትብብር፣ የሁሉንም ቅንጅት፣ የሁሉንም ይሁንታ የሚጠይቅ ስራ ነው እና እነዚህ አጋር አካላት ወይንም እዚህ ስራ ላይ ኃላፊነት ያለባቸው ስቴኮች በተሰጣቸው ኃላፊነት ልክ ስራቸውን እየሰሩ ነው ወይስ እየሰሩ አይደለም የሚለውን ነገር እንዲሁ በጥናቱ ለማየት ተሞክሯል። ከምንም በላይ አዋጁ ታሳቢ ያደረገው ህብረተሰቡን ለመጥቀም ነው።
ይሁን እንጂ የታለመለት የነዳጅ ድጎማ ተገባበር ሰፊ ክፍተቶችና ችግሮች የሚስተዋሉበት መሆኑን ጥናቱ አመላክቷል። በተለይ የነዳጅ ማደያዎችና ቸርቻሮች አካባቢ ሌብነትና ህገወጥነት እንዲሁም የኮንትሮባንድና ብክነት በስፋት የሚስተዋል መሆኑን ተናግረዋል። ከዚህም አልፎ ድጎማው ከህብረተሰቡ ይልቅ አሽከርካሪዎች ባልተፈለገ መልኩ እየተጠቀሙበት እንደሆነ ጥናቱ ማመላከቱን ገልጸው ድጎማ የሚጠቀሙ ተሽከርካሪዎች መደበኛ አገልግሎት መስጠት ትተው በኮንትራክት ስራ ላይ መሰማራታቸውን ተናግረዋል። የነዳጅ ድጎማ ተጠቃሚ ሆነው የ90 ብር ታሪፍ እስከ 200 ብር እንዲሁም የ300 ብር ታሪፍ እስከ 600 ብር እያስከፈሉ መሆኑን ጥናቱ አሳይቷል ነው ያሉት። ለዚህ ደግሞ በትራንስፖርት ስምሪት አካባቢ የተቀናጀ ስምሪትና ቁጥጥር ያለመኖር፣ የንግድና የትራንስፖርት ዘርፉን የሚመሩ የስራ ኃላፊዎችና ሙያተኞች ኃላፊነታቸውን በአግባቡ ያለመወጣትና ቅንጅታዊ አሰራር ደካማ መሆን ተጠቃሽ ናቸው ብለዋል። ችግሮቹን ለመፍታት የባለድርሻ አካላት የተቀናጀ አሰራር ማጠናከር፣ ድጎማውን የሚጠቀሙ ተሽከርካሪዎችን በጂፒኤስ ቴክኖሎጂ መቆጣጠር እንደሚገባ ገልጸዋል። ከህብረተሰቡ ተጠቃሚነት አንጻር በተለይ አዲስ አበባ ላይ አይተን ከሆነ የታክሲ አሽከርካሪዎች ዋጋ እንደፈለጉ የሚጨምሩበት ሁኔታ ነው ያለውና ህብረተሰቡ በአግባቡ እየተጠቀመ ነው የሚል እንትን የለንም። ማለት ተሽከርካሪዎቹ እየተጠቀሙ ነው። ነገር ግን ከዋጋ ማስተካከያ ጋር በተለይ ደግሞ በስራ ሰዓት መግቢያና መውጫ ላይ አሽከርካሪዎች በከፍተኛ ዋጋ የሚጨምሩበት ሁኔታ ስላለ እዚህ ጋር ጠበቅ ያለ ቁጥጥር ያስፈልጋልና ክፍተቶች ያሉ መሆኑን ነው። ሌላው የነዳጅ ስርጭቶች አካባቢ ላይ በተለይ ክልሎች አካባቢ ላይ እንግዲህ ያው ርቀታቸውም አንድ ፋክተር እንደሆነ ከግንዛቤ ውስጥ እናስገባለን። ነገር ግን ከታለመለት አላማ ውጪ በኮንትሮባንድ የሚሸጥበት ሁኔታ በሮቶ በበርሜል የሚሸጥበትን ሁኔታ አይተናልና ይሄም ክትትልና ቁጥጥር የሚደረግበት መደረግ አለበት። ችግሮችን በዘላቂነት ለመቅረፍ የታለመለት የነዳጅ ድጎማ አላማን መሰረት ያደረገ አሰራርና የፖሊሲ ማዕቀፍ ማዘጋጀት እንደሚገባም ጠቁመዋል። አተገባበሩ ወጥና ውጤታማ እንዲሆን ከፌደራል ጀምሮ ክልሎች፣ የከተማ መስተዳድሮች፣ ዞኖችና ወረዳዎች ጨምሮ የአዋጁን በባለቤትነት መፈጸም እንዳለባቸው አመላክተዋል። ተሞክሮችም አሉ። ጥናቱ ላይ እንደተመለከተው እኛውን ክፍተቶቹ እነዚህ ክፍተቶች አሉ። የህግ ያሰራር እንዳጠቃላይ ደግሞ እንደ ሀገር የህግ ማዕቀፍ የፖሊሲ ማዕቀፍ ያስፈልግባቸዋል። ለምሳሌ ልዩ የመንገድ ፈንድ አለ፣ የውሃ ፈንድ አለ። ስለዚህ እንደነዚያ ሰብሲዳይዝ የሚደረጉ ጉዳዮች ምን ጉዳዮች ናቸው የሚለውን ነገር በደንብ ለይቶ በፖሊሲና በህግ መደገፍ መቻል አለበት። የታለመለትን የነዳጅ ድጎማ ተግባራዊ ከተደረገ ወዲህ በየወሩ ከ1 ቢሊዮን ብር በላይ መንግስት ለነዳጅ ያወጣ የነበረውን ወጪ ማዳን መቻሉ ተገልጿል። የኢትዮጵያ አገራዊ ምክክር ኮሚሽን በ1300 ወረዳዎች የምክክር ተሳታፊዎች ልየታና ምዝገባ በቅርቡ እንደሚጀመር የኮሚሽኑ አመራሮች ገለጹ። ስንታየው አበራ ዝርዝሩን ያቀርበዋል። የኮሚሽኑ ምክትል ዋና ኮሚሽነር ወይዘሮ ሂሩት ገብረስላሴና ኮሚሽነር ዘገይ አስፋው የምክክር ሂደቱን ቅድመ ዝግጅት በሚመለከት ከኢዚያ ጋር ቆይታ አድርገዋል። ከተቋቋመ 8 ወራት ያስቆጠረው የኢትዮጵያ ሀገራዊ ምክክር ኮሚሽን በአሁኑ ወቅት ስለ ምክክር ሂደቱ፣ ስለ ተሳታፊዎቹ ልየታና የሀሳብ ግብዓት የመሰብሰብ ስራዎችን እያከናወነ ነው ብሏል። ምክትል ዋና ኮሚሽነር ሂሩት እንዳሉት ኮሚሽኑ አካታችና አሳታፊ ምክክር የማካሄድ ኃላፊነት ስላለበት በየክፍሎቹና በከተማ አስተዳደሮቹ ከባለድርሻ አካላት ጋር በመወያየት ግብዓት የመሰብሰብ ስራ በማጠናቀቅ ላይ ነው ብሏል። በዚህም ከከፊል የአዲስ አበባና ከከፊል የኦሮሚያ ክልል ላይ ብቻ ባለድርሻ አካላትን አወያይቶ ግብዓት የመሰብሰብ ስራዎች እንደቀሩ ጠቁመዋል። እነዚህም በጥቂት ቀናት ውስጥ ይጠናቀቃሉም ብለዋል። ኮሚሽነር ዘገየ አስፋው በበኩላቸውም ኢትዮጵያ ሰፊ ሕዝብ ያላት ሀገር እንደመሆኗ ችግሮቿም ስር የሰደዱ በመሆናቸው ሁሉም ማህበረሰብ በተወካዮቹ በኩል እንደሚሳተፍ ተናግሯል። የባለድርሻ አካላትን አስተያየት በመሰብሰብና መተማመን ላይ በመድረስ ወደ ምክክር ከተካሄደ ቅቡልነት እንደሚኖረው ጠቁሟል። በተሳታፊዎች መረጣ ላይ የምንጠቀምባቸውን መስፈርቶች በምን መልክ መመረጥ እንዳለባቸው፣ ተሳታፊዎች በምን ቁጥር መመረጥ እንዳለባቸው፣ እነዚህን ከተለያዩ የኢትዮጵያ ባለድርሻ አካላት ጋር ምክክር አድርገንበታል። በአብዛኛው የኢትዮጵያ ክልሎች እና የከተማ አስተዳደር አድርገናል። በከፊል የቀሩን ከፊል ኦሮሚያና
በከፊል አዲስ አበባ ነው ቀረን እና ይሄንን አርገን እንደጨረስን እንግዲህ ቀጥታ የወሰናቸውን ግባቶች አካተን አሰራራችንን ፋይናላይዝ ጨርሰን ወደ ስራ እንገባለን ማለት ነው። ዝም ብለው ይኖው ሽምጥ ይኖው ጋልቦ ሁሉንም ነገር አዘጋጅተን ይሄ ነው ማለት አንፈልግም። አንድ ተጨባጭ ስራ እንዲው ስለምንፈልግ ጥንቃቄ በተሞላበት መንገድ ነው የምንሄደው። ሌላ ቀርቶ በእኛ በኩል በዚህ በልጅታው አንካባቢ እንኳን ቅሬታ ቢኖር የአቤቱታ አቀራረብ ዘዴ ሁሉ ዘርክተን በዛ መሰረት የኮሚሽኑ አመራሮች አክለውም 120 ሚሊዮን ኢትዮጵያውያንን በመከከር ለማሳተፍ ስለሚያስቸግር ሁሉም ኢትዮጵያውያን የተወከለባቸው ተሳታፊዎች መረጣ ይካሄዳልን ብለዋል። ተሳታፊዎች ወክልና እንደየክልሎቹና ማህበረሰቡ ሁኔታ ዝርዝር መስፈርት እንዳለውና ሁሉም ማህበረሰብ እንዲወከል የሚደረግ መሆኑንም ጠቁመዋል። በመሆኑም የተሳታፊዎች መረጣ መስፈርት ላይ ባደረሻዎችን የማዋያትና የግብአት መሰብሰብ ስራውን እያጠናቀቀ በመሆኑ በቅርቡ በ1300 ወረዳዎች የተሳታፊዎች ልየታ እንደሚጀመርም ጠቅሰዋል። መከከሩ ምንም አይነት ችኮላ ሳይኖር በጠነቃቄ ሁሉም ማህበረሰብ እንዲወክል ይደረጋል ነው ያሉት። ስብናቸውን ግብአቶች ንድፎቻችንን በዛ መልክ ካሻሻልን በኋላ በቅርቡ የተሳታፊዎች መረጣ ውስጥ እንገባለን ብያምናለሁ። በሚቀጥሉት ጥቂት ሳምንታት ውስጥ በ1300 ወረዳ ውስጥ ነው ይሄ ስራ የሚከናወነው። ልየታው በኢንክሉዚቪቲ እንሄዳለን ያለ እንደሆነ 122 ሚሊዮን ነን ዛሬ። ይህን ሁሉ ስለማጠቃልል በሬፕሬዘንቴሽን የሚደረግበትን ነገር እዚሁ ተነጋግረን ከወሰን በኋላ አሁን በየወረዳ ውስጥ ያሉት ማንኛውም አይነት የማህበረሰብ ስብስብ እዚህንትን እንዲሳተፍ ለማድረግ ከፍተኛ ጥረት አገራዊ መከከሩ በተያዘለት ጊዜ እንዲካሄድና የሚጠበቅበትን ብሔራዊ መግባባት የመፍጠር ዓላማ እንዲሳካ ኮሚሽኑ በቁርጠኝነት እየሰራ ነው ብለዋል። በመሆኑም ሁሉም ኢትዮጵያውያን የመከከሩ ተጠቃሚነትና ባለድርሻዎች በመሆናቸው ለስኬቱ ድጋፍ እንዲያደርጉም ጥሪ አቅርበዋል። በመከከሩ ሁሉም ኢትዮጵያዊ እኩል ነው ያሉት የኮሚሽኑ አመራሮች ያለምንም ገደብ ሁሉም አይነት ሐሳቦች ውይይት ስለሚደረግባቸው ሁሉም ለዚህ ዝግጅት እንዲያደርግ ጠይቀዋል። መከከሩ በገለልተኝነት እንደሚካሄድ ያረጋገጡት ኮሚሽነሮቹ ለውይይት አሳላጮችም ጠንካራ ስልጠና እንደሚሰጥና ችግር ቢገጥማቸው የሚያልፉበት አቅጣጫ እንደሚቀመጥ ተናግረዋል። በእኛ በኩል ቁርጠኛ ነን፣ ግን እገዛ ይፈልጋል። የሁላችንም ተሳትፎ የሁላችንም ድጋፍ ይፈልጋል። ምክንያቱም ጥቅሙ ለሁሉ ነው። እንግዲህ ባለድርሻ ያንዳንዱ ኢትዮጵያዊ ባለድርሻ ከሆነ ያንዳንዱ ኢትዮጵያዊ የዚህ ተጠቃሚ ከሆነ ያንዳንዱ ኢትዮጵያዊ ሊያግዘን ይገባል ማለት ነው። ተዋዮች ምንም አይነት ፍራት እንደሌለባቸው መከባበር እንዳለባቸው የፈለጉትን አጀንዳ አንስቶ የመወያየት ነው። አንዱ ከላይ ወጥቶ ለማዘዝ የሚችልበት አይደለም። ይሄንን ደግሞ ለማስተናገድ ችሎታ ያላቸውን ፋሲሊቴተሮች ወይም አሳላጮች አሰልጥነን እንላለን። ይሄ ዝም ብለን ለብለብ የሚሆን ነገር አይደለም። በመከከሩ ጊዜ የሚገጥሙትን ቻሌንጆች እንዴት ሊወጡ እንደሚችሉ የውጭ ዜና። በግብጽ ሐሰተኛ አንቲባዮቲክስ የተሰጣቸው በርካታ ልጆች መሞታቸው ተገለጸ። ህይወት ካሳሁን ዝርዝሩን ታቀርባለች። በግብጽ ሐሰተኛ አንቲባዮቲክስ የተሰጣቸው በርካታ ልጆች መሞታቸው ተገለጸ። አንድ የሁለት ዓመት ህፃን ከፍተኛ ሙቀት ገጥሞት ወደ ሆስፒታል ከተወሰደ በኋላ ሐኪሞች መርፌ ወቅተውት ህይወቱ አልፏል። ልጁ የተወጋው መድኃኒት ሐሰተኛ ሆኖ ተገኝቷል። የግብጽ መገናኛ ብዙሃን እንደዘገቡት ባለፈው ወር ብቻ 160 ሚሊዮን ዶላር የሚያወጡ ሐሰተኛ መድኃኒቶች ተይዘዋል። የሐሰተኛ መድኃኒት ስርጭት በተለያዩ ሀገራት እየተስፋፋ ይገኛል። የአሜሪካው ጆርናል ኦፍ ትሮፒካል ሜዲሲን ኤንድ ሃይጂን በቅርቡ ባወጣው ሪፖርት መሰረት በሐሰተኛ መድኃኒቶች በአመት 300 ሺህ ህጻናት ይሞታሉ። የግብጽ መገናኛ ብዙሃን እንደዘገቡት ከሆነ ሴፍትሪአክዞን የተባለው አንቲባዮቲክስ ጥቅም ላይ እንዳይውል እያሳሰቡ ነው። ካፍት ዚያት በተባለው ከተማ ፈቃድ የሌላቸው ፋብሪካዎች ላይ ፍተሻ ተደርጓል። ሐሰተኛ መድኃኒት ከሚበዛባቸው የመድኃኒት አይነቶች መካከል አንቲባዮቲክስ ይጠቀሳል።
تقمت لاي بغامبيا ودى سبا يميت اقوه هزانات يهند مرتي هنا يسال مدانيت وستو هيواتات شو مالفو يتاوسال يهند انتا كتلو يهند ديت انا بالسلطانات يهزاناتو هيوات سنديال فمهنياتو نواليه تبالو يسال مدانيت يميا مرتو تقوام مرتون اندياقوم ماق قدوا يتاوسال كازيه بوهالاقم مدانيتو شو منن بكلت اندالي لاتشو هند قلت عالج يا علمت انا درجت كن عرات مدانيتوش لاي تاك اباينتي للو يتبكلا كيميكال اندى تغنيه عصاوكوال هارفارد يونيفرسيتي يا مجمريوان تقور پريزيدانت شوما تغنيو سيساي زرزرون تاكار بالج دكتور كلاودينجي يونيفرسيتيون بممرات يا مجمريوان تقور سوسي هونو يونيفرسيتيون بممرات هلت تنيوا سيدم ناچو شوماتو يا ديموكراسي مهوروان دكتور كلاودين سلاسا نيوا يا هارفارد پريزيدانت يادر قاچوال كا قدمو پريزيدانت لورنس باكو نو هلا فينتون يا ميرا كبوت اندى ايروپيانا قطاتر بهاية هيا سوست تلك يونيفرسيتيون بممرات بچنيوا تقور سي هونو كا كولي جوچو اندون بممرات دكمو ሁለተኛው ተቆርሰት ናቸው የሃርቫርድ ዩኒቨርሲቲ ፕሬዝዳንት ቀጥር ኮሚቴ ሊቀመንበር የሆኑት ፔኒ ፕሬዚከር ዶክተር ክላውዲን የሰላ ሐሳብ በመሰንዘር አካታችነትን በማረጋገጥ ተቋማዊ እድገት ተስፋ በመሰነቀና ተህትናን በማላበስ ነው ሐላፊነቱን ያገኙት ብሏል ዶክተር ክላውዲን ሐላፊነቱ ሲሰጣቸው እውነት አይመስልም አይደል በጣም ሐሴት ይሰማኛል የማይሰበር የልሂቃን ስብስብ የሚለውን አስተሳሰብ ደረጃ ያፈጀነው ሁላችንም የከፍተው አካል ነን በማለት ደስታቸውን ገልጸዋል ሃርቫርድ ማህበረሰቡን የማገልገልና አካታችነትን የማስፈን ኃላፊነት እንደ ተጣለበትም አክለዋል ከሃይቲ ስደተኛ ቤተሰብ የተወለዱት ዶክተር ክላውዲን እንደ አውሮፓውያን አቆጣጠር በ1992 በስታንፎርድ ዩኒቨርሲቲ ነው የመጀመሪያ ዲግሪያቸውን ያገኙት በ1998 ዶክትሬታቸውን ከሃርቫርድ አግኝተዋል በፖለቲካ ሳይንስ ምርጡን መመረቂያ ጽሑፍ በመስራት የቶፕን ሽልማትም ተሰጥቷቸዋል በ2006 የሃርቫርድ አስተዳደር ትምህርት ክፍል መምህር ሆነው ከገቡ በኋላ በ2007 የአፍሪካና የአፍሪካ አሜሪካ መምህር ሆነዋል ጥናቶቻቸው የአሜሪካን የዘርና ፖለቲካ ጉዳዮች ላይ የሚያተኩራሉ ሃርቫርድ ቀበላ የሚያደርገበትን ሂደት በተለይም ከዘር ጋር በተያያዘ እንዲከልስ በጠቅላይ ፍርድ ቤት ጉዳዩ እየታየ ባለበት ወቅት ነው የዶክተር ክላውዲን ሹመት የተሰማው ለሰዓቱ ያጠናከርንላችሁ ዜናዎቻችን እነዚህን ይመስሉ ነበር የሰዓቱን ዜናዎችም ወደ እናንተ ማድረስ አብራችሁ ቆየውት ማሪን በለጠ ነበርኩኝ ከቀሪ ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ ተመኘን እቆድሰናበታለሁ መልካም ቆይታ